ወደ ዕብራውያን የተጻፈ መልእክት ምዕራፍ 5 ከቁጥር 1 እስከ መጨረሻው በእግዚአብሔር ስም አነባለሁ። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከእርሱ ተመርጦ ለእግዚአብሔር በሆነ ነገር ሁሉ ስለ ሰው ልጅ ይሾማልና እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝቡ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። በእርሱ በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮአችሁንም ስለፈዘዘ በቃልም ልንተረጉምላችሁ ጭንቅ ነው። ከጊዜም የተነሳ አስተማሪዎች ልትሆኑ ሲገባችሁ እንደ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃናትን ትምህርት እንዲያስተምሯችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ፍጹማን ሰዎች ነው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አሜን አሜን አሜን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እርሱ ለሁላችንም የሚናገርን በዚህ በዕብራውያን መልእክት ምዕራፍ 5 እና 6 ላይ በጣም ከባባድ የሆኑ ጥልቅ የሆኑ ሰፊ ሀሳቦች ያሉት ክፍል ነው እና የእድሜ ልክ ጥናት ነው፣ የእድሜ ልክ ትምህርት ነው። በእግዚአብሔር እያደር እንደ መረዳታችን መጠን የሚገልጽልን እና የሚያበራልን ነገር ነው። ስለዚህ እንደው በአንድ ጊዜ ተረድተን አውቀ ነው ዘግተን የምናስቀምጠው መጽሐፍ አይደለም እና ዕለት ዕለት ከቃሉ ጋራ ጊዜ ማጥፋት ያስፈልገናል። እግዚአብሔር ይህን እንድናረግ ይርዳን። ከምዕራፍ 4 ቁጥር 15 ጀምሮ የዕብራውያን ጸሐፊ እስከ ምዕራፍ 10 ድረስ በስፋት የሚገልጽልንና የሚያሳየን ስለ ጌታ ስለ ኢየሱስ ሊቀ ካህንነት ነው። ስለ ሊቀ ካህንነት በተለያየ መልኩ ለእነዚህ ሰዎች እየገለጠ እያብራራ የሚያስተምርበት እያነጻጸረ የሚያሳይበት ክፍል ነው። በወቅቱ ለነበሩት ሰሚዎቹ በዚህ በአዲስ ኪዳን ላይ የእግዚአብሔር ልጅ ኢየሱስ እርሱ ከቀደሙት ከነቢያት፣ ከመላእክት፣ ከሊቀ ካህናት የሚበልጥና የሚሻል መሆኑን አጉልቶ በማሳየት የሚያነጻጽርበት ነው። ከምዕራፍ 1 ጀምረን ስንመለከት አስቀድሞ በነቢያት እንደተናገረ ከዛ ደግሞ በሚበልጠው በልጁ እንደተናገረ ከዛ አልፎ ደግሞ ከመላእክት ጋርም እያነጻጸረ መላእክት ፍጡራን መሆናቸውን
እነዚያ ደግሞ ሰዎች መሆናቸውን፣ ነቢያቱ አገልጋዮች መሆናቸውን፣ ሰርቫንት መሆናቸውን፣ እሱ ግን ልጅ መሆኑን በአንድ ቤት ውስጥ በአገልጋይና በልጅ መካከል ሰፊ ልዩነት አለና ያንን በደንብ የሚረዱ ስለሆኑ እነዚህ ነቢያቱን የተመረጡትን አገልጋዮች እንደሆኑ፣ ስጋውያን እንደሆኑ፣ ጊዜያዊ እንደሆኑ፣ ተስፋውን እንደተቀበሉ፣ ነገር ግን ያንን የተስፋ ፍጻሜ እንኳን ሳያዩ ያለፉ መሆናቸውን፣ ያ ተስፋ በእኛ እንደተፈጸመ በተለይ ዕብራውያን 11 ላይ ስንገባ ያለኛ ፍጹማን አልሆኑም ይለናል እና ያንን በደንብ አድርጎ ነው እያነጻጸረ የሚያሳያቸው። ምክንያቱም በእነዚህ ሰዎች ልብ ውስጥ የሊቀ ካህናት ስፍራ እጅግ የላቀ ሰፊ ቦታ አለው። የመሥዋዕቱን ስራ የሚያከናውኑ እነሱ ናቸው። በቅድስተ ቅዱሳኑ ስለ እነሱ ወደ እግዚአብሔር የሚያሳስቡ እነሱ ናቸው። በማንኛውም ድካማቸው ላይ፣ በማንኛውም ዝለታቸው ላይ ለሕዝቡ ተጠሪ፣ ለሕዝቡ መካከለኛ ሆኖ ያሉ ሊቀ ካህናት ናቸው። በእርግጥ መላእክትም በእነሱ ዘንድ ሰፊ ስፍራ አላቸው። ሕጉ የተሰጠ በመላእክቱ ነው። መላእክት ለተለያዩ ነቢያቶች ተገልጠው ተናግረዋቸዋል። ነገር ግን በሰፊ ሁኔታ ብሉያትን ዶሚኔት አድርጎ የምንመለከተው ሰውም ከእግዚአብሔር ምሕረትን ከእግዚአብሔር ይቅርታን በሚፈልግበት ጊዜ እነ ሙሴንም እነ አሮንንም ኋላ የመጡትንም ነቢያት እግዚአብሔር እንዳይቆጣን፣ እግዚአብሔር እንዳይናገረን ወደ እግዚአብሔር ጩሁልን እያሉ ለነቢያቱ ይናገሩ ነበር እና ስለዚህ እነዚህ ትልልቅ ቦታ ስለነበራቸው ያንን እያነጻጸረ አሁን ከዛ የሚበልጠው የእግዚአብሔር ልጅ ዘላለማዊው ሰማያዊው እርሱ ተገልጧል። እርሱ ሰው ሆኖ በምድር ተመላልሶ ሞቶ ተቀብሮ መጽሐፍ እንደሚል በሦስተኛው ቀን ከሙታን ተነስቶ እየተዘዋወረ ለደቀ መዛሙርቱ ተገልጦ ለአርባ ቀን ታይቷቸው በሃምሳኛው ቀን አድርጎ በአባቱ ቀኝ ተቀምጦ ሕያው የሆነ በትንሣኤው ሕይወት ለእኛም ሕይወቱን የሰጠን ሥራውን ሁሉ የፈጸመና ያከናወነ በምድራዊው መቅደስ ሳይሆን በሰማያዊው መቅደስ በከብቶች በእንስሳት ደም ሳይሆን በራሱ ደም ያስገባን አንድ ልጁ እርሱ ኢየሱስ ክርስቶስ አለና በእርሱ እመኑ እያለ እያነጻጸረ ነው የሚያሳያቸው። ይሄንን ከነሱ ልብ ውስጥ ለማውጣት በርካታ ነገሮችን በርካታ የብሉያትን ክፍል እየጠቀሰ ያሳያል እና አሁን በዚህ ዛሬ በምናየው በምዕራፍ አምስት እና ምዕራፍ ስድስት ላይ ከመዝሙረ ዳዊት መዝሙር ምዕራፍ ሁለት መዝሙር 110 እነዚህን በመጥቀስ አብርሃምን በመጥቀስ ሲያስተምራቸውና ሲመክራቸው እንመለከታለን። ወደዛ ከመግባታችን በፊት ግን ያው መሰረታዊና አስፈላጊ ስለሆነ በልባችን ውስጥም ጥያቄው ስለሚፈጥርብን ከቀደመውም ባባ እርግጠኛ ነኝ ተምራችሁታል። ነገር ግን ያው ክለሳ ስለሆነ እንደው ከለስ ከለስ አድርገን ብናልፈው ይሄን እንደው ክህነት ምንድን ነው? ሊቀ ካህን ምንድን ነው? መቼ ተጀመረ? ለምንስ አስፈለገ? የሚሉት ነገሮች ኢምፖርታንት ስለሆኑ እነሱ እነሱን ነካ አድርገን እንሄዳለን። እንግዲህ መጽሐፍት እንደሚነግሩን እግዚአብሔር ከመሥዋዕት ጋራ ከፍተኛ የሆነ ትስስር እንዳለው ከመጀመሪያው ጀምሮ በዘፍጥረት ምዕራፍ ሶስት ላይ እግዚአብሔር ለአዳምና ለሔዋን የቆዳ መሸፈኛ አምጥቶ እነሱ በራሳቸው ሰፍተው ያዘጋጁትን የበለስ ቅጠል የሚተካ ሊመጣ ላለው ለመሥዋዕቱ በግ ምሳሌ የሆነ
ቅርበት እንዳለበሳቸው በዘፍጥረት ምዕራፍ ሶስት ላይ እንመለከታለን። ምዕራፍ አራት ላይ ስንመጣ እዛ ላይ ብዙ አልቆይም፣ ያው ሁላችንም ስለምናውቀው ሪፈር ማድረግ ይቻላል ወደ ዘፍጥረት ሄዶ። ዝቅ ብለን ምዕራፍ አራት ላይ ስንመጣ ዘፍጥረት በመጀመሪያ ሰው እንደ ቃየልና አቤል ለራሱ የራሱን መስዋዕት አቅራቢ ሰዊ ሆኖ እናገኘዋለን። አንዱ የእህል መስዋዕትን፣ አንዱ ደግሞ ለእግዚአብሔር የተመረጠውን አቤል መልካሙን መስዋዕት ለእግዚአብሔር እንዳቀረበ እና በዛን ሰዓት የክህነት አልነበረም። ስለዚህ ሰው ራሱ ነበር ያን የሚፈጽመው። ያው የመጽሐፍ ቅዱስ የመጀመሪያውን ክፍል ስለሆነ ብዙም ሰው የለም፣ እንግዲህ ያሉት ሁለቱ ናቸው ከወላጆቻቸው ጋር ማለት ነው። ዝቅ ብለን ስንመለከት ኋላ ላይ ዘፍጥረት ምዕራፍ 8፣ ዘፍጥረት ምዕራፍ 12፣ ዘፍጥረት ምዕራፍ 13ን ስናነብ ደግሞ ኖህንና አብርሃም ለቤተሰቦቻቸው ሲሰዉ እንመለከታለን። አባወራዎቹ፣ የቤቶቹ የበላዮች፣ የቤቶቹ ራሶች የሆኑት እነርሱ ለልጆቻቸው መስዋዕትን ሲያቀርቡ እንደው ድንገት ልጆች ከበደሉ እያሉ መስዋዕትን ሲያቀርቡ እንመለከታለን። ኋላ ላይ በዘጸአት ላይ ስንመጣ ሕጉ ይመጣል። በሙሴ አማካኝነት ለሕዝቡ ያ ሕግ ይሰጣቸዋል። ሕግ በሚሰጥበት ጊዜ አብሮ የመጣ አንድ ነገር ምንድን ነው? ክህነት ነው። በዘጸአት ምዕራፍ 28 ላይ በምናነብበት ጊዜ እግዚአብሔር አሮንና ልጆቹ ካህናት እንዲሆኑ መምረጡን እንመለከታለን። ክፍሉን አንድ አፍታ ባነበው ደስ ይለኛል። በዚህ በዘጸአት 28 ቁጥር አንድ ላይ እንደዚህ ይላል፣ አንተም ወንድምህን አሮንን ከእርሱም ጋር ልጆችን ከእስራኤል ልጆች መካከል ለይተህ ካህናት የሆኑልኝ ዘንድ ወደ አንተ አቅርብ። አሮንን የአሮንንም ልጆች ናዳብን፣ አብድዮንም፣ አልዓዛርንም፣ ኢታምርንም አቅርብ ሲለው እንመለከታለን። ምን የሆኑልኝ ዘንድ ይላል? ካህናት የሆኑልኝ ዘንድ፣ ካህናት የሆኑልኝ ዘንድ እና በእነሱ የክህነት ምርጫ በግልጥ ተነግሮ እንመለከታለን። ያ ማለት ግን ከዚያ በፊት ካህን የሚለው ቃል አልተጠቀሰም ማለት አይደለም። በዘፍጥረት ምዕራፍ 14 ላይ በምናነብበት ጊዜ ከቁጥር 18 ጀምረን ስለ መልከ ጼዴቅ ክህነት እናገኛለን። በመጀመሪያ ካህን ተብሎ የተጠራው እሱ ነው፣ በዘፍጥረት ላይ ማለት ነው። ከዘጸአት አስቀድሞ ዘፍጥረት 14 18ን ስናነብ የሳሌም ንጉሥ መልከ ጼዴቅም እንጀራንና የወይን ጠጅ አወጣ፣ እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም፣ አብርሃም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው እንዳለ በዚህ በዘፍጥረት 14 18 ጀምሮ እንመለከታለን። ወደ ኋላ ላይ እንመጣበታለን ስለ መልከ ጼዴቅ፣ ምክንያቱም ሰፊ ቦታ እየዳሰሰ ስለሆነ ማለት ነው። ነገር ግን ከአሮን ልጆች ጋር እና ከቤተሰቡ ጋር አያይዘን የምናየው ሌላ የሌዊ ነገዶች ከአስራ ሁለቱ የያዕቆብ ልጆች አንደኛው ሌዊ የተባለው ዊችዝ ልያ የወለደችው ሶስተኛ ልጅ ነው። ሮቤል፣ ስምዖንና ሌዊ ናቸው ተከታትለው የተወለዱት የመጀመሪያዎቹ እና ከዛ ውስጥ የሌዊ ዘሮች በመቅደሱ ዙሪያ ያገለግሉ ነበር። ካህናት ሆነው አልተሾሙም፣ ነገር ግን በመቅደሱ ዙሪያ ያገለግሉ ነበር። በተለይ ዘሁልቅ 16ን በምናነብበት ጊዜ አንድ ቦታ ላይ የሌዊ የልጅ ልጁ የሆነው ቀዓት ከሚባለው ልጁ የተወለደ የቀዓት የልጅ ልጅ ቆሬ የተባለው በአብር በማን ነው
ሙሴና በአሮን ላይ ያኩተመትሙ ጀመር። እግዚአብሔር እኛንስ የሾመ አይደለም ወይ ብለው የክህነቱን ስራ የሊቀ ክህነቱን ስራ ለማከናወን። ነገር ግን እነሱ በመቅደስ ዙሪያ እንዲያገለግሉ እንጂ ካህናት እንዲሆኑ አልነበረም እግዚአብሔር እነሱን አሳይን ያደረገው። ዘሁልቅ 16ን ማንበብ ጠቃሚ ነው። ዘሁልቅ 16ን አንድ አፍታ እንመለከተዋለን። ዘሁልቅ 16 ላይ እንደዚህ ይላል፣ ሙሴም ቆሬን አለው፣ እናንተ የሌዊ ልጆች ስሙ፣ የእስራኤል አምላክ ከእስራኤል ማህበር የለያችሁ የእግዚአብሔርንም ማደሪያ ታገለግሉ ትሰሩ ዘንድ እንድታገለግሏቸውም በማህበሩ ፊት ትቆሙ ዘንድ ወደ እርሱ ያቀረባችሁ አይበቃችሁምን? አንተን ከአንተም ጋር የሌዊን ልጆች ወንድሞችህን ሁሉ ወደ እርሱ አቅርቧል። ክህነትንም ደግሞ ትፈልጋላችሁን? ስለዚህ እናንተ እና ወገን ሁሉ በእግዚአብሔር ላይ ተሰብስባችኋል፣ በእርሱም ላይ ታጉረመርቡ ዘንድ አሮን ማን ነው ብለው ተነስተው ነበር። እና መጨረሻ ላይ እንዲሁም ታሪኩን ስናነብ በጣም የሚደንቅ ታሪክ ነው። እግዚአብሔር መሬት ተሰንጥቃ እንድትውጣቸው አድርጎ ነው የቀጣቸው እነዚህን የቆሬ ልጆች ማለት ነው። እና ምን ያህል ይህንን የክህነት ስራ እግዚአብሔር ስፔሲፊክሊ ለይቶ ለአሮን የሰጠበት ዓላማ መረዳትና ማወቅ አስፈላጊ ስለሆነ ነው ይህንን እዚህ ላይ በደንብ ኤምፈሳይዝ ማድረግ የፈለኩት። ስለዚህ ክህነት ምንድን ነው ብለን ስንጠይቅ ክህነት አንድ የተመረጠ የተቀደሰ የተለየ የተሾመ መንፈሳዊ ስልጣን ያለው አመስጋኝ ወደ እግዚአብሔር የሚቀርብ ሕግን ለሕዝብ የሚያስተምር በእግዚአብሔርና በሰው መካከል ሆኖ ሰውን ከእግዚአብሔር ጋር የሚያገናኝ ካህን ይባላል። እዚህ እግዚአብሔር እስራኤላውያንን ከግብፅ ካወጣ በኋላ ከህዝቡ መካከል ለይልኝ ብሏል። ስለዚህ የተለየ ነው፣ መርጧል፣ አሮንን ብሏል ስፔሲፊክሊ። ስለዚህ ይመረጣል። ከዚያም ቀድሳቸው ይላል፣ ከዚያ ይታጠቡ ይላል፣ ከዚያ ይልበሱ ይላል። እና የተለየ ስርዓት አለው በዚህ ላይ እና ጊዜ ሲኖር ዘጸአት 28 29 30ን ማንበብ ጠቃሚ ነው። ስለዚህ ካህን ካለ ምን አለ ማለት ነው? ሊቀ ካህን አለ። ካህናት ሲኖሩ ሊቀ ካህን አለ። ሊቀ ካህኑ ተግባሩ ምንድን ነው ስንል የካህናት አለቃ ማለት ነው። የካህናት አለቃ ነው። መስዋዕትን ያቀርባል፣ ስለ ህዝቡ ይማልዳል፣ ቤተ መቅደስን ያስተዳድራል፣ ካህናትን ይቆጣጠራል። ይህ የአማርኛ መጽሐፍ ቅዱስ መዝገበ ቃላትን ስናነብ በትርጉም የሚያስቀምጠው ፍቺ የካህናት አለቃ ምን እንደሆነ ሲገልጥልን በዚህ መልኩ ነው። እና ይህንን መመልከት አስፈላጊ ነው ማለት ነው። ቀደም ብለን ስለ መልከ ጼዴቅ ተመልክተን ነበረ በዚያ በዘፍጥረት 14 18 ላይ። እዚህ የዕብራዊው ጸሐፊም ያንን ክፍል ስለ ጌታ በሚናገርበት ጊዜ ስለጠቀሰው መልከ ጼዴቅ ያው የሳሌም ንጉስ ነው፣ ትርጓሜው የሰላም ንጉስ ማለት ነው። መልከጼዴቅ የጽድቅ ንጉስም ተብሎ ይጠራል። ያው በትርጓሜው ላይ ስናነብና ስንመለከት ማለት ነው። በዚህ በመዝሙር 119 በቅንፍ 110 ላይ ስናነብ ስለሱ ተጽፎ እናገኛለን። እንደ መልከጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። መልከጼዴቅ የዘር ሐረጉ አይታወቅም፣ ምንጩ አይታወቅም። በመጽሐፍ ቅዱስ ይሄ ነው ተብሎ አልተገለጠም። ሊመጣ ላለው ለክርስቶስ ምሳሌ ሆኖ በዚህ በዳዊት መዝሙር በመዝሙር 110 ላይ ተጠቅሷል። እንደዚሁም ደግሞ የዕብራዊ ጸሐፊ በዚህ ዛሬ በምንመለከተው በምዕራፍ 5 ላይ ምዕራፍ 7 ላይም እንደዚህ ስንሄድ ስሙ ተጠቅሶ እንመለከታለን። ነገር ግን ወገኑ ዘሩ አይታወቅም።
ስለዚህ ይሄ የመጽሐፍት መተርጉማን መምህራን እንደሚያስተምሩን እዚህ ላይም ደግሞ የዕብራዊው ጸሐፊ እንደሚያስተምረን ሊመጣ ላለው ለሱ ለክርስቶስ ምሳሌ መሆኑን የሚያስረዳ ነው ማለት ነው። እና ያው የክህነት ማዕረግ የጀመረው ማዕረጉ ያው በአሮን መሆኑን መዘንጋት የለብንም፣ አሮን እና ቤተሰቡ ማለት ነው። ስለዚህ አሁን ምዕራፍ 5:1-5ን በምናነብበት ጊዜ ቃሉ የሚነግረን ቺን ቤዚክ የሆነች መሰረታዊ ነገር ከያዝን ቁጥር አንድ ላይ እንደዚህ ይላል፣ ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም እያለ ነው። ስለዚህ ይችን ክፍል ጠቅለል አድርገን ስንመለከታት ያው ሊቀ ካህን በሚለው ቃል ይጀምራል። ሲጀምር አስፈላጊነቱ ስለ ኃጢአት ነው። እዛው ከጎኑ ይነግረናል። ሊቀ ካህን ሁሉ ስለ ኃጢአት ምንድን ነው መባንና መስዋዕትን ሊያቀርብ ይላል። መባና መስዋዕት ሁለት የተለያዩ ነገሮች ናቸው። መባ የተለያዩ ሆነው ነገር ግን አንድነትም አላቸው። መባ ስጦታ ነው፣ ስጦታ ማለት ነው። መስዋዕት በምንልበት ጊዜ ደግሞ ስለ ኃጢአት ምክንያት ሆኖ የሚቀርብ ነው፣ የሚሰዋ ነው፣ ምትክ ነው፣ ሊቀ ካህኑ የሚያቀርበው ነው። መባ በማንኛውም ሰው የሚቀርብ ነው፣ የሚሰጥ ነው። መባ ሲባል ለምሳሌ በቅዳሴ ላይ ትሰሙ እንደሆነ ንፍቅ ዲያቆኑ ጸልዩ በእንተ ያበውኡ መባአ ብሎ መባን ስለሚያመጡ ጸልዩ ብሎ ያዜማል። ዕጣኑን ስለሚያመጡት፣ ጧፉን ስለሚያመጡት፣ አልባሳቱን ስለሚያመጡት፣ መገበሪያውን ስለሚያመጡት ስለነሱ ይሄ መባ ነው፣ ስጦታ ነው። ከሚቀርበው መባ ውስጥ ለመስዋዕት የሚሆኑ ለደም መስዋዕት የሚሆኑ መባዎችም ይሰጣሉ። ከብቶች ይሰጣሉ፣ በጎች ይሰጣሉ። ዘሌዋውያንን ስታነቡ እዛ ላይ በደንብ አድርጎ ይገልጠዋል። ዘሌዋውያን ኦልሞስት ሁሉም ክፍል ማለት ይቻላል ስለ መስዋዕቱ የሚናገር ነው። ከምዕራፍ አንድ ጀምረን ስናነብ ማንም ሰው መባን ወደ እግዚአብሔር ቢያመጣ ይላል እና መባ በማንም ሰው ሊመጣ የሚችል መሆኑን ሲገልጥልን በዛ ክፍል ላይ በደንብ አተኩሮ ያስረዳናል። ዘኍልቍ 7:12-17ም ስናነብ እንደዚሁ ይገልጥልናል። ማቴዎስ 5:24ም ስለ መባ ይነግረናል። መስዋዕት ስንል ግን ያው ቀደም ብለን እንዳየነው ስለ ኃጢአት ምክንያት የሚቀርብ ነው፣ ለመስዋዕትነት የሚመጣ ነው እና መባንና መስዋዕትን ሊያቀርብ ከሰው ሁሉ ተመርጦ ይላል። ከሰው ሁሉ ተመርጦ ለምን ብንል ካህናት ያስፈለገበት ምክንያት፣ ሊቀ ካህን ያስፈለገበት ምክንያት ምንድን ነው ብንል ስለ ሰው ነው ያስፈለገው። ስለ ሰው ስለ ሰው ለምን አስፈለገ? ሰው በባህሪው በኃጢአቱ በደረሰበት ውድቀት ምክንያት ሙሉ ለሙሉ ከእግዚአብሔር ጋር መገናኘት ስለማይችል፣ እግዚአብሔር ደግሞ በባህሪው ረቂቅ የማይታይ ምሉ ስለሆነ ታላቅ ስለሆነ ሰው ደግሞ በኃጢአቱ ምክንያት ምውት ስለሆነ የወደቀ ስለሆነ እግዚአብሔር ደግሞ ለሰው ምን ስላለው? ፍቅር ስላለው። እግዚአብሔር እጅግ አድርጎ የሚጠላው ኃጢአትና እግዚአብሔር እጅግ አድርጎ የሚወደው ሰው አንድ ሆኑ። ስለዚህ ኃጢአትን ከሰው ለማጥፋት ሰው መጥፋት አለበት። ሰውን ደግሞ ሊያጠፋ አልወደደም። ሰውን ሊያቅፍ፣ ሰውን ሊያቀር፣
ሰውን የምሳሌው ተካፋይ ሊያደርግ እንደ ዕቅዱ እንደ ሐሳቡ እንደ ቀደመው በዘፍጥረት 1:26 ላይ እንደተናገረው ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሕይወትን እንዲካፈል ያቀደው ያሰበው ሰው ወደ እርሱ ሊቀርብ አልቻለም። ለምን? ኃጢአት በመካከል ስለገባ። ስለዚህ ያንን ኃጢአት ከሰው ነጥሎ ለማውጣት አንድ ንጹህ የሆነው እርሱ ክርስቶስ ኢየሱስ መሞት ነበረበት። በዚያ ብቻ ኃጢአት ምን ይላል? ይሞታል። ሰው ምን ይሆናል? ሕያው ይሆናል። ዳግም ልጅነትን ያገኛል። ነገር ግን በዛን ሰዓት ያ ስላልተፈጸመ እግዚአብሔር ሰዎችን ለዚያ የተስፋ ቃል ፍጻሜ እስኪመጣ ድረስ በመረጣቸው እርሱ ባሰባቸው እሱ ባቀደው ሰው ምን ይላል? ከሰው ጋር ይገናኛል። ከሙሴ ጋር ከአሮን ጋር በመነጋገር ህዝቡን እየመራ ህዝቡን እየጠበቀ ህዝቡን እያሻገረ ወዴት ያደረሰው? ወደ ተስፋይቱ ምድር፣ ወደሚወርሷት ምድር። ስለዚህ በመካከል እነሱን ምን የሚል ነበረ? ካህኑ ማለት ነው፣ የሚያገናኝ ነበረ። ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና ይለናል። እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል አለ። ስለዚህ ያ ሰው ራሱ በራሱ ምን አለበት ማለት ነው? ድካም አለበት፣ ድካም አለበት። ስለዚህ የሰውን ነገር ይረዳል፣ የሰውን ነገር ይረዳል። በደንብ አድርጎ በግልጽ ላልተማሩትና ለሚስቱት ነው የሚለው። እግዚአብሔር እንዴት በሰዎች ባለማወቅ፣ ሰዎች ባለመማር በሚስቱት ላይ እንደሚራራ ለምን ብንል፣ የመጀመሪያው ሰው አዳም ኃጢአት በሌለበት በቅድስና ስፍራ የወደቀ ነው። የአዳም አወዳደቅና የአዳም ኃጢአትና የሰውን ኃጢአት የሰውን ውድቀት በምናስብበት ጊዜ አዳም በተቀደሰው ስፍራ በንጹሑ ስፍራ እግዚአብሔር ጋር በሚነጋገርበት ስፍራ ኃጢአት ባልነበረበት ስፍራ ባልነገሰበት ስፍራ ላይ ሁኖ ነገር ግን በኃጢአት ወደቀ። ሰው ግን በውስጡ በደሙ ያንን ኃጢአት ስለተቀበለ ኃጢአተኛ ስለሆነ ኃጢአትን ይሰራል። ኃጢአትን የሚያሰራው ኃይል በውስጡ ስላለ ይበድላል። ለዚህ ለሞት ከተሰጠ ሕይወት ማን ያድነኛል ብሎ ቅዱስ ጳውሎስ ተናግሯል። ስለዚህ የአዳምና የሰው ውድቀቱ የተለየ ነው። ላልተማሩት፣ ለሚስቱት ሊራራላቸው ይችላል። ሊራራላቸው እና ከባዱ ኃጢአት ምንድን ነው? እግዚአብሔርን እያወቁ መበደል፣ ሪቤሊየንት መሆን፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ጸጋ እያወቀ ነገር ግን በትዕቢት በድፍረት በምናለብኝነት በማናለብኝነት ተነሳስቶ ሰው በራሱ ምን ይላል? ይበድላል። ያ በሚሆንበት ጊዜ እንደ ቆሬ ሰዎች ምን ያደርጋል? እግዚአብሔር ያጠፋል። ለምን? አንድ ያለውን ያወቀውን የዳነበትን ያንን ህይወት ጠብቆ አምኖ መቆየት ስላልቻለ። ኢፍ ዩ በርን ዘ ኦንሊ ብሪጅ ዘት ዩ ሃቭ ዩ ካን ጎ ኤኒዌር። ነገር ግን ስፔሲፊክሊ ምን ብሎ ገልጻል? ላልተማሩትና ለሚስቱት ምን ይላቸዋል? ሊራራላቸው ይችላል። በዚህ ምክንያት ስለ ህዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም ይላል። ይሄ ክብር ከማን የተሰጠ ነው? ከእግዚአብሔር የተሰጠ ነው። የመጀመሪያው ተጠርቶ ክህነትን የተቀበለ ማን ነው? አሮን ነው። ስፔሲፊክሊ ከአሮን በኋላ በርካታ ካህናት በዳዊት ዘመን ተነስተዋል፣ በሰለሞን ዘመን ተነስተዋል፣ በሳኦል ዘመን ተነስተዋል። በርካቶች አሉ። ከዛ በወሰዱት
በዘር ከወሰዱት በትውልድ ከወረሱት ይሾሙ ነበር። ከዛም አልፎ ነገስታት ምን ይሉ ነበር? ይሾሙና ይሽሩ ነበረ። በመጀመሪያ ግን በጥር የተሾመ ማን ነው? አሮን ነው። ይሄንን እዚህ ጋር የጠቀሰበት ምክንያት አለው የዕብራዊው ጸሐፊ። እነዚህ ሰዎች እይታቸውን እንዲለውጡ ነው። ለምን? እንደዚህ ሁሉ ሆኖ በአሮን ታይቶ በሌሎቹ ካህናት ሁሉ የታየው ነገር ምንድን ነው? እርሱ ከሁሉ የሚበልጠው ኢየሱስ መጥቶ ዋናው ሊቀ ካህን እንደሆነ እነዚያ ሁሉ ሊመጣ ላለው ምሳሌዎች መሆናቸው እሱ ለሁሉ የሚራራ ሆኖ ለሁሉ የሚያዝን ሆኖ ከቀደም የነበሩት መካከለኞች ከእግዚአብሔርና በሰው መካከል የነበረባቸው ግንኙነት እጅግ በጣም አስቸጋሪ ነበር። ለምሳሌ ሙሴን ብንመለከት በመካከለኝነት የነበረውን ብንመለከት ወደ ሕዝቡ በሚሄድበት ጊዜ ሕዝቡ በጩኸታቸው፣ ሕዝቡ በሚያምፁበት፣ ሕዝቡ በሚያጉረመርሙበት ጊዜ የሕዝቡን ስሜትና የሕዝቡን ችግር ሊረዳ የሚችል አልነበረም በደንብ። አንደኛ አስተዳደጉም ይወስነዋል። እሱ በነገስታት ቤት ያደገ ነው፣ በፈርዖን ቤት ያደገ ነው። እነዚህ ደግሞ በባርነት ቀንበር ተይዘው የነበሩ ናቸው። በመካከላቸው ከፍተኛ የሆነ ልዩነት አለ። ወደ እግዚአብሔር በሚሄድበት ጊዜ የእግዚአብሔርን ነገር ሙሉ ለሙሉ አይረዳም። እንዲያውም እግዚአብሔርን እሱን ራሱን እንዲራራ እየተደፋ ይማጸነዋል። የሚራራ ቸር መሆኑን እግዚአብሔርን በእግዚአብሔርነቱ ስለማያውቀው ሰዎችንም የእያንዳንዳቸውን ፍላጎትና የእያንዳንዳቸውን ችግር ሊቀርፍና ሊያስተካክል የሚችል ባለመሆኑ ይማረር ነበር። እኔ ወለድኳቸው ወይ ብሎ እስከ መጮህ ድረስ ደርሶ ነበር። እስከ ማማረር ድረስ ደርሶ ነበር። እስከ መታከት ድረስ ደርሶ ነበር። ነገር ግን ፍጹም ሰው ፍጹም አምላክ የሆነው እግዚአብሔርነቱን በእግዚአብሔርነቱ የሚያውቅ እግዚአብሔርን ያየ በዮሐንስ ወንጌል ምዕራፍ 1 18 ላይ እንደምናነበው እግዚአብሔርን ያየ አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድያ ልጁ እሱ ተረከው እንደሚል ባህሪውን የሚያውቅ ፍቅሩን የሚያውቅ ቸርነቱን የሚያውቅ ርኅራሄውን የሚያውቅ እርሱ አንድያ ልጁ እንደገና ደግሞ ሰው ሁኖ በሰዎች መካከል ተመላልሶ የሰውን ድካም፣ የሰውን ሐዘን፣ የሰውን ጭንቀት የተመለከተ እርሱ በእውነት መካከለኛ ሆኖ የእግዚአብሔርንም የሰውንም ነገር ተረድቶ ምን ሆነ? ሊቀ ካህን ሆነ። የሚገርም ነው። በቀራንዮ ተሰቅሎ ራሱን መስዋዕት አቅራቢ ካህን አድርጎ ራሱን ንጹሕ የመስዋዕት በግ ሆኖ እንደተናገረው በሦስተኛው ቀን ከሙታን ተነስቶ ሕያው ሆኖ በአባቱ ቀን በቀኙ በትንሣኤ አካሉ አድርጎ ተቀምጦ ቅድም እንዳልነው በዚያ በሰማያዊው መቅደስ በራሱ ደም የገባው ያንን ሊቀ ካህን ምን እያላቸው ነው? እያስተዋወቃቸው ነው። ቁጥር አምስት ጀምረን ስንመለከተው እስከ ስድስት ቶሎ ቶሎ ጊዜ እንዳይወስድብን አለፍ አለፍ እያልን እንድናየው እንደዚህ ይላል። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም ይላል። ለምን አላከበረም ብንል ልክ እንደ አሮን እርሱም በማን ተመርጦ? በአባቱ ተመርጦ የተሾመ ስለሆነ እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን ምን አላከበረም። ነገር ግን አንተ ልጄ ነህ እኔ ዛሬ ወለድኩህ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይለዋል። ዘፍጥረት ሁለትና ዘፍጥረት አስርን ማንበብ አስፈላጊ ነው። ዘፍጥረት ሁለት ስድስትን ስናነብ እኔ ግን ንጉሴን ሾምሁ ይላል። እኔ ግን ንጉሴን ሾምሁ። ሹመቱ ከማን ነው? ከእርሱ ነው። እንዴ ንጉሴ እኮ ነው የሚለው፣ ግን ካህን አይደለም እኮ ብንል እንደ መልከ ጼዴቅ ይላል። ዝቅ ይልና ደግሞ መልከ ጼዴቅ ንግስናንም ክህነትንም አጣምሮ የያዘ ስለሆነ እኔ ግን ንጉሴን ሾምሁ በተቀደሰው ተራራዬ በጽዮን ላይ ትእዛዙንና እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁ። መዝሙር 110:4 ላይ ስናነብ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። እግዚአብሔር ማለ፣
እግዚአብሔር ለዘላለም ካህን መሆኑን መሰከረ፣ ተናገረ። እንደ መልከ ጼዴቅ ክህነት ንግስናንም ክህነትንም አንድ ላይ አጣምሮ ይዞ በሐዋርያት ሥራ ምዕራፍ 13:32 ላይ ስናነብ ሐዋርያው ጳውሎስ በሚገርም ሁኔታ የመጀመሪያው የምኩራብ ስብከቱ ነው። ሐዋርያው ቅዱስ ጳውሎስ የሐዋርያት ሥራን ስናነብ ሐዋርያት ሥራ ከአንድ እስከ 12 ቅዱስ ጴጥሮስ ነበረ በጉልህ የሚታይበት። ከምዕራፍ 13 በኋላ ግን ሐዋርያው ቅዱስ ጳውሎስ ሳውል የሚለው ስሙ ተቀይሮ በጳውሎስነቱ ያገለገለበት ክፍል ነው እና በጣም በሚገርም ኃይል የተናገረው ቃል አለ። እንደዚህ ይላል፣ እኛም ለአባቶች የተሰጠውን ተስፋ የምስራችን ለእናንተ እንሰብካለን ይላል። ለአባቶች የተሰጠው ምንድን ነው? ተስፋ ነው። እኛ ግን ያንን የተስፋ ምስራችን ነው እኛ የምንነግራችሁ። ምን ይላል? ይህ ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ ይላል አንተ ልጄ ነህ፣ እኔ ዛሬ ወለድሁ። መቼ ነው እግዚአብሔር የወለደው? ከዚህ በፊት አይተናል። ዕብራውያን አንድን ስንመለከት መቼ ነው የወለደው ብንል እዚሁ ላይ አንተ ልጄ ነህ፣ ዛሬ ወለድሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና ይላል። በትንሣኤው ኢየሱስ ከሙታን መካከል በተነሳበት ጊዜ ምን አድርጎታል? ማለት አንተ ልጄ ነህ፣ ሕይወትን ሰጥቶታል። ዳግም ምውት የነበረውን በመቃብር የነበረውን ነፍሱን አሳልፎ የሰጠውን እርሱን ኢየሱስ ክርስቶስን ምን አደረገው? ዳግም ሕይወትን ሰጠው። አንድ ልጅ ተወለደ። አንድ ሰው ሕያው ሆነ የምንለው ሲወለድ ሕይወትን ሲካፈል እንደሆነ ሁሉ ኢየሱስም ዳግመኛ ሕያው ሆኖ ደቀ መዛሙርቱ እስኪደነቁ ድረስ፣ ነገር ግን በሚበሰብሰው ሳይሆን በማይበሰብሰው በመንፈስ ቅዱስ ኃይል ዳግም በመካከላቸው እየተመላለሰ እንደታያቸው ሁሉ በዚያ በትንሣኤው ኃይል ምን አደረገ ይላል? ከሙታን እንዳስነሳው እንዲህ ተብሎ የታመነው የዳዊትን ቅዱስ ተስፋ እሰጣችኋለሁ። ደግሞ በሌላ ስፍራ እንዲህ ይለናልና ቅዱሱን መበስበስን ያይ ዘንድ አይተወውም ይላል። ቅዱሱን መበስበስን ያይ ዘንድ አይተወውም። የሚገርም ነው ይሄን የተናገረበት ነገር። ክህነቱን እዚህ ውስጥ እንዴት አድርጎ እንዳስቀምጠው በኦሪት ዘኍልቍ ቅድም የጠቀስናቸው ሰዎች በእግዚአብሔር ላይ 11ዱም ያምፃሉ፣ በአሮንና በሙሴ ላይ እኛስ ካህን አይደለንም እንዴ ብለው ተነስተው ዘኍልቍ 17ን በምናነብበት ጊዜ እግዚአብሔር ይህን ማጉረምረማቸውን ይሰማና ሙሴን ጠርቶ እያንዳንዳቸውን ከነገዶቹ መካከል ዋነኞቹን ጥራ፣ እያንዳንዳቸው በትራቸውን ይዘው ይምጡ ይላል። በትራቸውን ይዘው እንዲመጡ ያዛቸዋል። በትራቸውን ይዘው ይመጡና እያንዳንዳቸው በትሮቻቸው ላይ ስማቸውን እንዲጽፉ ይናገራል። ስማቸውን ጻፍበት ይላል። ከሌዊ ነገድ የሆነውን በአሮን ላይ የአሮን ስም እንዲጻፍበት ያዛል። ቃሉን ባነበው ደስ ይለኛል። ኦሪት ዘኍልቍ ምዕራፍ 17 ላይ እንደዚህ ይላል፣ አንድ በትር ለአባቶቻቸው ቤት አለቃ ይሆናልና በሌዊ በትር ላይ የአሮንን ስም ጻፍ። እኔ ከአንተ ጋር በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት አኑራቸው። እንዲህም ይሆናል፣ የመረጥኩት ሰው በትር ታቆጠቁጣለች፣ በእናንተም ላይ የሚያጉረመርሙባችሁ የእስራኤላውያን ልጆች ማጉረምረም ከእኔ ዘንድ አጠፋለሁ። ሙሴም ለእስራኤል ልጆች ተናገራቸው፣ ለአለቆቻቸው ሁሉ 12 በትሮች፣ እያንዳንዱም አለቃ በየአባቱ ቤት አንድ አንድ በትር ሰጡት። የአሮንን በትር በበትሮቻቸው መካከል ነበረች። ሙሴም በትሮቹን በእግዚአብሔር ፊት በምስክሩ ድንኳን ውስጥ አኖራቸው። እንዲህም ሆነ በነጋ ጊዜ ሙሴ ወደ ምስክሩ ድንኳን ሲገባ እነሆ ለሌዊ ቤት የሆነችው የአሮን በትር አቆጠቆጠች፣ ለመለመች፣ አበባም አወጣች፣ የበሰለ ለውዝም አፈራች። ሙሴም በትሮችን ሁሉ ከእግዚአብሔር ፊት ወደ እስራኤል ልጆች ሁሉ አወጣቸው፣ እነርሱም አዩ። እያንዳንዱም በትሩን ወሰደ። እግዚአብሔርም ሙሴን የአሮንን በትር ወደ ምስክር ፊት መልስ፣ ማጉረምረማቸው ከእኔ ዘንድ እንዲጠፋ እነርሱም እንዳይሞቱ ለሚያምፁብኝ ልጆች ምልክት ሆና ትጠበቅ አለው። የሚገርም ነው። በትር ምንድን ነው ምሳሌው ብለን ስንመለከት በትር የምን የሞት ምሳሌ ነው።
በትር የሞት ምሳሌ ነው። ማለትም በአንድ ወቅት በትር ሕይወት ነበረው። በዛፍነቱ ዘመን ሕይወት ብቻ ሳይሆን ቅርንጫፍ ሆኖ ፍሬን ያንጠለጥል ነበር። ከተቆረጠና ከተላገ በኋላ ግን በትር ሆኗል። ከተቆረጠ ጊዜ ጀምሮ የሞተ ሆኗል። በትሩ ስለዚህ የሞት ምሳሌ። እያንዳንዳቸው በትሮቻቸውን አምጥተው አስገቡ። በመቅደስ ውስጥ እንዲያድር ተደረገ። በመገናኛው ድንኳን ውስጥ እንዲያድር ተደረገ። ስማቸው ተጻፈበት። ነገር ግን የአሮን በትር በአንዲት ጀንበር፣ በአንዲት ሌሊት ምን ሆነች? ለመለመች፣ አቆጠቆጠች፣ ፍሬንም አፈራች። ጌታችን ኢየሱስ ክርስቶስ ከመስቀል ላይ ወርዶ የእርሱ ባልሆነ መቃብር ከሙታን መካከል አረፈ። ከሙታን መካከል አረፈ። ነገር ግን እንደ ሞተ አልቀረም። ሞትን ድል ነስቶ ዳግም ሕያው ሆኖ ብዙ ፍሬዎችን ለሃምሳዎቹ፣ ለአምስት መቶዎቹ፣ ለአስራ ሁለቱ፣ ለሁሉ ታያቸው። ሕያው የሆነው እርሱ ኢየሱስ ክርስቶስ የአሮን በትር እንደለመለመችና አሮን ካህን መሆኑን እንደመሰከረች ሁሉ ኢየሱስ ክርስቶስም ከሞት በመነሳት የዘላለም ሊቀ ካህንነቱን ምን አደረገ? አሳወቀ። እግዚአብሔር ስሙ የተመሰገነ። ይህንን ታላቅ ነገር ያሳየናል። ይህን ታላቅ ነገር ያሳየናል። ስለዚህ ቁጥር አምስት ከቁጥር ስድስት ሰባት ጀምረን ስናነብ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። ሕማሙን ድካም አለበት እንዳለ ሁሉ ፍጹም ሰውነት ምስክሩ አንዱ ምንድን ነው? በደረሰበት መከራ፣ በደረሰበት ስቃይ እንደ ሰው ሕማሙን ድካሙን በጩኸት ይገልጥ ነበር። በጩኸት ይገልጥ ነበር። የኃጢአት ድካም የለበትም። ነገር ግን እንደ ሰውነት በሰው ውስጥ የሚያልፈው ማንኛውም ስሜት በሱ ውስጥ ያልፍ ነበር። ፍጹም ሰው የሆነ ነው። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ሆነላቸው ከ16 እስከ 4 ስናነብ ስለ እርሱም የምንናገረው ብዙ ነገር አለን። ጆሮዎቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና፣ የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ምን እያላቸው ነው ያለው? አሁን በእምነታችሁ ማደግ ሲገባችሁ፣ አሁን ይህንን እውነት በማወቅ ይህንን እውነት በመረዳት አድጋችሁ ወደ በለጠ ነገር ከፍ ማለት ሲገባችሁ፣ አሁን ግን ምን እያላችሁ ነው ያላችሁት? እንደ ሕፃን ወተትን ደጋግማችሁ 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 የምትሹ ሆናችኋል። ምን እያለን ነው ያለው የዕብራዊ መጽሐፍ? እምነት የሚያድግ ነው፣ የሚያድግ ነው። በእግዚአብሔር መተማመናችን የሚያድግ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከድንግል ተወልዶ ስለ ኃጢአት ሞቶ ከሞት ተነስቶ ሕያው ሆኖ በአባቱ ቀኝ እንዳለ ማመናችን፣ ያ እምነታችን ነው። በዚህ እምነታችን ምን ልንል ያስፈልግ? ይሄ እምነታችን፣ ይሄ ማመናችን ምን ሰጥቶናል? ሕይወትን ሰጥቶናል። ይሄ እምነት ነው ሕይወትን እንድንካፈል ያደረገን። ይሄ ሕይወት ነው መዳንን የሰጠን። ይሄ እምነት ነው መዳንን የሰጠን። ስለዚህ በዚህ ውስጥ ምን አለ? ሕይወት አለ። ጻድቅ ግን በእምነቱ በሕይወት ይኖራል ይላል ዕንባቆም 2:4 ላይ። ስለዚህ ሕይወት ያለው ነገር ደግሞ ምን ይላል? ያድጋል። ሕይወት ያለው ነገር ሕይወት እንዳለው የሚታወቀው በማደጉም ነው። ማደጉ ደግሞ በተለያየ ነገር ይገለጣል።
በምን ይገለጣል? በቃሉ ይገለጣል፣ በኑሮ ይገለጣል፣ በባህሪው ይገለጣል፣ ይታወቃል። ወደ ራሳችን ተመልሰን ሕይወታችንን እየመረመርን እኔ በዚህ ባመንኩበት ሕይወት ምን ላይ ነው ያለሁት? አሁንም መልሼ ያንኑ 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 ነው ወይንስ መንፈሳዊ እድገት ይታይብኛል? አድጋችሁ አስተማሪዎች ልትሆኑ ሲገባችሁ ነው የሚለው። ምስክሮች ልትሆኑ ሲገባችሁ ነው የሚለው። ስለዚህ መንፈሳዊ ሕይወት ይሄ የሞተ ሕይወት እንዳይሆን ሕያው የሆነ የሚሰራ በያዕቆብ መልእክት ምዕራፍ ሁለት ላይ እንደምናነበው የሚሰራ እምነት መኖሩን ልንመረምር ያስፈልጋል። ሐዋርያው ቅዱስ ጴጥሮስ ምዕራፍ ሶስት ከቁጥር አንድ እስከ ሶስት ላይ እኔም ወንድሞቼ ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ይላል። ምን እያለን ያለው? የሥጋ እንደመሆናችሁ፣ የሥጋ ናችሁ አሁንም፣ በክርስቶስ ሕፃናት እንደመሆናችሁ ይላል። ማለትም በክርስቶስ እውቀት፣ በክርስቶስ እውቀት ክርስቶስን በማወቅ ሕፃናት ናችሁ ገና። ስለዚህ መንፈሳዊ ነገሮችን ይሄ የጠነከሩትን ነገሮችን ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። መጀመሪያ ላይ ገና ስጋውያን ናችሁ፣ እስካሁን ድረስ ገና አትችሉም ይላል። እስቲል ያው ናችሁ። ስጋውያን መሆንና አለማደግ፣ በመንፈሳዊ ህይወት አለማደግ እስቲል ወተት ላይ የመሆን ምስክር ደግሞ ምንድን ነው ብንል እዚሁ ላይ ይገልጠዋል። ጥናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁም? ምን እንደ ሰው ልማድስ ትመላለሱ የለምን? እስቲል ነገራችሁ ምድራዊ፣ ሀሳባችሁ ምድራዊ፣ ስራችሁ ምድራዊ፣ አኗኗራችሁ ምድራዊ፣ ህልማችሁ ምድራዊ፣ ሁሉ ነገር እዚሁ እዚሁ ቀሪ፣ ሁሉ ነገር ከምድር የሚገኝ ሁሉ ነገር ምድር ላይ የሚቀር ነገር ላይ ነው ትኩረታችሁ። እስቲ ሰማያዊውን ነገር የክርስቶስን ነገር በማሰብ መንፈሳዊ እድገት ይኖራችሁ እያለ እየተናገራቸው ነው። ጠቅልለን ስንመለከተው ማለት ነው። ቶሎ አንድ 10 ደቂቃ አለች መሰለኝ። ምዕራፍ ስድስትን እንደ አጠር አጠር አድርገን የምንመለከታት ከጊዜ አንጻር ምዕራፍ ስድስት እንደዚሁ ጠቅለል ያለ ሰፊ ሀሳብን የያዘ ነገር ነው። እንደው እንደ መሪ ሀሳብ ምን ምንን ይነካል ብንል እያንዳንዱ ውስጥ ባንገባ ማለት ነው፣ የሚነካቸው ነገሮች መንፈሳዊ እድገትን መልሶ ይዳስሳል። አምኖ መካድን እንግዲህ ምን እየሆነ ነው ያለው? ይሄ መንፈሳዊ መጫጨት፣ ይሄ መንፈሳዊ ሕፃንነት፣ በመንፈስ ያለማደግ ያለመጎልመስ ወደ መንፈሳዊ ሞት የሚወስድ አደገኛ መንገድ መሆኑን ነው ምዕራፍ ስድስት ላይ ሲገባ የሚጠቀልለው። ዝም ብሎ ማቹሪቲ የማያሳይ እድገት የማያሳይ ነገር ኢቨንቹሊ ያው መሞቱ አይቀርም። ላይፉን ሰስቴን ለማድረግ የተለያየ ነገር እንሞክራለን። ነገር ግን ምንም አይነት ፕሮግረስ የማይታይበት ነገር ከሆነ ማደግ የማይታይበት ከሆነ አፖዚት እየሆነ ነው ማለት ነው። ውጭስ የመሞት ነገር እየሆነ ነው ማለት ነው። የመቀጨጭ ነገር እየሆነ ነው ማለት ነው። እና ያ ነገር ወደ ምን ነው የሚያመራው? መጨረሻ ላይ ወደ ሞት ነው የሚያመራው። እና አምኖ መካድ የሚለውን ነገር የሚያሳየን ያንን ነው። ምክንያቱም ኦልሬዲ ከተወለደ እና መጠጣት ከጀመረ መዳን የሚባለው ነገር አለ ማለት ነው። ማወቅ የሚባለው ነገር አለ ማለት ነው። ሕይወት የማግኘት ነገር አለ ማለት ነው። ነገር ግን ያለማደግ ነገር ምን ይዞታል? አንቆ ይዞታል። እሾሁ አንቆ ይዞታል። ይሄ ከባድ የሆነ መንፈሳዊ ዝቅጠት ነው። እግዚአብሔር ከዚህ ነገር እንድንወጣ እግዚአብሔር እንዲያግዘን አቅም ባጣንበት ነገር ላይ ሁሉ አቅም እየሆነን ይሄ መንፈሳዊ እድገት በኛ ላይ እንዲታይ በጸሎት መማጸንን ይጠይቃል። ሌላው የእግዚአብሔር የማይለወጥ ቃል ኪዳን ምዕራፍ ስድስት ላይ በጉልህ ይታያል። እንደ መልህቅ ያለ በተለይ ወደ መጨረሻው ክፍል ላይ ስንመለከት ምዕራፍ ስድስትን እንደ መልህቅ
አድርጎ የሚይዘን የትንሣኤው ተስፋ እንዳለ በደንብ አድርጎ ይገልጥልናል። እንደው ቨርስ በቨርስ በቨርስ ጥቂት ጥቂቷን ከአንድ እስከ ሶስት ያለችውን ለምሳሌ ብናነባት፣ ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት፣ እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታን ትንሣኤ ስለ ዘላለም ፍርድ ትምህርት ነው እያለ ይናገራል ሐዋርያው ጳውሎስ በዚህ ክፍል ላይ ለዕብራውያኑ መልሰው መላልሰው አሁንም የቀደመውን ሕግ ላይ አሁንም የቀደመው ስርዓት ላይ አሁንም በትምህርታቸው እዛው የድሮ ነገር ላይ መስማትን ብቻ አይደለም፣ ነገር ግን እንደገና ሲሰሙ እንደ አዲስ በቃ እንግዳ ነገር ሆኖባቸው ዋው እያሉ እንደገና መልሰው ተደጋጋሚ ነገር ውስጥ መሆናቸውን እየጠቀሰ ነው የሚያሳየው እና ይሄ ወደኋላ እያስቀራቸው መሆኑን ነገር ግን ወደ ተገለጠው አካል ከጥላው ወጥተው ወደ ተገለጠው አካል ወደ ኢየሱስ ሊቀርቡ እንደሚገባ አሁንም መልሳችሁ እየሰማችሁ መልሳችሁ ደግሞ ያውን ያንኑ መስማት መፈለጋቸውን እንደገና እያለ የድግግሞሽ ነገር በሕይወታቸው ውስጥ እንዳለ ያሳያል እና ይሄንን ሁልጊዜ መመርመር ያስፈልጋል። መልሰን 5:12 ላይ ስናነብ እንደገና ያስፈልጋችኋል ብሎ ነበር ያስጨበጣቸው። ያንን ሀሳብ በጣም በጣም አስፈላጊ ነገሮች እዚህ ውስጥ አሉ፣ እንዲቴል መታየት ያለባቸው። ነገር ግን ያው ሪቪው ስለሆነ ሪቪው እያደረግነው ነው የምናልፈው። ቁጥር አራትን ላይ ከቁጥር 4 እስከ 8 ያለውን ስንመለከት አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅመን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና እሾህንና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል። በቃ ፍሬ ማፍራት ወሳኝ ነገር መሆኑን ነው የሚያሳየን እዚህ ጋር። በቃ መንፈሳዊ ፍሬ የሚባል ነገር ያስፈልገናል። የዮሐንስ ወንጌል ምዕራፍ 15ን ስናነብ በእኔ የሚኖር እርሱ ብዙ ፍሬን ያፈራል ይላል። ፍሬ የሚያፈራው ግን ምን ይላል? ይቆረጣል፣ ወደ እሳት የሚጣላል ነው። ገበሬው አንድ ነገር ነው የሚፈልገው፣ ፍሬ። ፍሬ ለምን አስፈለገ ብንል እኔ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናችሁ። ከላይ ገበሬው አባቴ ነው ብሎ ጀምሯል። ፍሬ የሚፈልግበት ምክንያት ፍሬ ያ ዛፍ ግንድ የሚታወቅበት ነገር አንዱ ፍሬ ነው። ፍሬው ሲቀመስ ያ ዛፍ የሚጣፍጥ ዛፍ መሆኑን ወይንም መራራ ዛፍ መሆኑን የሚገልጠው ፍሬው ነው። ግንዱ አይበላም፣ ፍሬው። ፍሬው ወሳኝ ነው። ስለዚህ እኛ ደግሞ ያንን ፍሬ ይዘን ልንገኝ የተመረጥንን። ስለዚህ እኛ ስንቀመስ እኛ ሳንሆን ዛፉ ይታወቃል። ማን ይታወቃል? ግንዱ ይታወቃል። ክርስቶስ ኢየሱስ ይታወቃል። ገበሬው ያንን ይፈልጋል። ልጁ እንዲታወቅለት ይፈልጋል። የእግዚአብሔር ስራ እንዲገለጥ ይፈልጋል። ከኛ ፍሬ ይፈለጋል። ያ ነገር ደግሞ በመንፈሳዊ እድገት ውስጥ ያ ዛፍ ደግሞ ፍሬን ሊይዝ የሚችለው በማደግ ፕሮሰስ ውስጥ ሲሄድ ነው። ስለዚህ መንፈሳዊ መቀጨጭና መንፈሳዊ ፍሬ አለመያዝ ካለ ምንን ያመጣል? መቆረጥና ወደ እሳት መጣልን እንዳለ ነው የሚያመለክተን። ሰፊ ሀሳብ ነው፣ በሌላ ጊዜ እናየዋል። 9:12 እንመልከት ከሰዓት አንጻር። ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነውን ለመዳን የሚሆነው እንዲሆንላችሁ ተረድተናል። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። ይሄ ላመኑት የተነገረ ማበረታቻ ነው። ወርድ ኦፍ ኢንካሬጅመንት ፎር ዘ ቢሊቨርስ
እምነትና ትዕግስት የተስፋውን ቃል ምን እንዲያደርጉ እንዲጠብቁ፣ እንደማ የተስፋውን ቃል እንደጠበቁት ይላል። ስለ ማን ነው የሚያወራው? ስለ አብርሃም። ስለ አብርሃም አሁን ቃሉን የሚያነቡትን አሁን በዚህ የሚናገራቸውን እነሱን በእምነት እንዲጸኑ፣ በመልካም ስራቸው እንዲተጉ፣ ቅዱሳንን በማገልገል እንዲበረቱ እየመከረ ይህን በማድረጋቸው ደግሞ እግዚአብሔር መልካም ስራቸውን እንደማይረሳ ይነግራቸዋል። በማቴዎስ ወንጌል 25 35 ጀምረን ስናነብ ኑ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን የእግዚአብሔርን መንግስት ወርሱ ዘንድ ይላል። ከዛ በኋላ የሚዘረዝራቸው ነገሮች ሁሉ ምን ላይ እያተኮሩ ናቸው? ማድረግ ላይ እያተኮሩ ናቸው። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛል። እነዚህ ሁሉ የሚደረጉ ናቸው። የሚደረጉት ግን ምን ስለሆኑ ነው? በእርሱ ስለዳኑ፣ ስላመኑ፣ ያንን የጽድቅ ህይወት ስለተካፈሉ። ያ የተካፈሉት የጽድቅ ህይወት፣ ያ የተጣበቁበት ግንድ ኢየሱስ ምን እንዲያደርጉ አደርጋቸው? ያንን እንዲመጸውቱ በቅንነት የተራበን እንዲያበሉ። የነሱ አይደለም፣ የእሱ አቅም ነው ያን እንዲያደረጉ ያደረጋቸው። በሱ መጽደቃቸው፣ በጽድቅ የተካፈሉት ህይወት፣ የጽድቅ ስራ የሚባለው ያ ነው። የእምነት ስራ የሚባለው ያ ነው። የሚሰራ እምነት የሚባለው ያ ነው። በመዳናቸው ያንን ህይወት በመካፈላቸው መዓዛቸው እሱን ስለሸተተ፣ በስራቸው ሁሉ እሱን ስለገለጡ ከፍሬያቸው ታውቋቸዋላችሁ እንደተባለ በፍሬያቸው ታውቀዋልና ኑ እናንተ አባቴ ብሩካን ተብለው ስለተጠሩት ስላመኑት የተነገረ ተስፋ ነው። የመጨረሻው ክፍል ከቁጥር 13 እስከ 20 ያለውን እንየው። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረክህ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱም አለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጸዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ ይላል። ይሄኛው ደግሞ የእግዚአብሔር የማይሻር ቃል ኪዳን፣ የማይለቁ እጆች፣ የተዘረጋው ክንድ፣ የጸናው እጅ፣ እንደ እርግብ የሚከልለው ክንፉ በክንፉ ጥላ ውስጥ እየጠበቀ በዚህ ባመንበት በዚህ በምንጠብቀው በዚህ ተስፋ ባደረግነው ሕይወት ውስጥ ስንመላለስ እግዚአብሔር ለአብርሃም እንደገባው ቃል በአንተ ዘርህ ይባረካሉ እንዳለው የሚገርም እኮ ነው። በዚህ በገላትያ 3:8 ላይ እንደዚህ ይላል፣ መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ ይላል። አየው እግዚአብሔር አሕዛብን አሕዛብ እግዚአብሔርን የማያውቁትን ተስፋው የሌላቸውን ያልተነበበላቸውን ያላነበቡትን እነሱን አሕዛብን በእምነታቸው ምን እንዲል እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ወንጌል መጀመሪያ ለአንድ ሰው ነው የተሰበከው። የሚገርም ነው። ነገር ግን በዛ በአንድ ሰው ውስጥ ሕዝብ ይታያል። ሕዝብ እግዚአብሔር ለበረከት ሲጠራን፣ እግዚአብሔር ለዓላማው ሲጠራን፣
እግዚአብሔር ለስራ ሲጠራን፣ እግዚአብሔር ለአገልግሎት ሲጠራን እኛን ብቻ ሳይሆን በእኛ ውስጥ የሚያየው ትውልድ አለ፣ በእኛ ውስጥ የሚያየው ቤተሰብ አለ፣ በእኛ ውስጥ የሚያየው ኮወርከር አለ፣ በእኛ ውስጥ የሚያየው ማህበረሰብ አለ። እኛ ከእርሱ በምንካፈለው ህይወት የሚበሉ ሌሎች ፍሬውን የሚበሉ ብዙ ወፎች አሉ፣ ብዙ የሚጠግቡ አሉ። ለአንዱ ወንጌልን ለአንዱ የምስራችሁን ሰበከው እንዳለው ሁሉ የዛ በረከት ተካፋዮችን በእምነት ሁላችን ምን አለን? ጸደቀ ጸደቀ እና ይሄ እንደ መልህቅ ይላል። በእንግሊዝኛው ስን አንከር ኦፍ ደ ፌይት ደ ሆፕ ኤንድ ፕሮሚስ። ይሄ መርከብን ከታች ውጥር አድርጎ የሚይዝ ያን ግዙፍ ነገር እና ነፍሳችን ወዴትም እንዳትንቀሳቀስ፣ ሌላ እንዳትመኝ፣ በጠላት እጅ እንዳታርፍ፣ አነጣጥሮ እንዳይመታን፣ እኛን የሚደግፍ እኛን የሚይዝ እርግጥና ጽኑ የሆነ ወደ መጋረጃው የገባ በኩራችን ኢየሱስ ስላለን እኛም ወደዛው የመግባት ተስፋችንን አጥብቀን እንድንይዝ በመምከር ምዕራፍ ስድስትን ይጨርሳል። የሰራዊት ጌታ እግዚአብሔር አምላካችን በመካከላችን ተገኝተህ ስለተናገርከን ስለመከርከን እናመሰግንሃለን። አቤቱ የሰማነው ቃል በእኛ ውስጥ ሕይወት ይሆንልን ዘንድ 30፣ 60፣ 100 ያማረ ፍሬ እንድናፈራ የከበደንን፣ ያስቸገረንን፣ ያቃተንን፣ እንዳናድግ ያደረገንን ነገር፣ ያዛለንን ነገር ሁሉ፣ ድካም የሆነብንን ነገር ሁሉ በኃይልህ ከኛ ታነሳልን ዘንድ እንለምናሃለን። በአንተ ሁሉ ይቻላል፣ ለሚያምን ሁሉ ይቻላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እያልን እንድንሰለፍ እግዚአብሔር አምላክ ሆይ አንተን ተማምነን እንድንወጣ እንድንሰማራ ስራህን፣ ፈቃድህን፣ ትንሣኤህን ባሰብን ቁጥር በትንሣኤ ሕይወት እንድንመላለስ ሕያውነት በውስጣችን እንዲለመልም እንደ በትሯ እንድናፈራ በዚች ጀንበር እግዚአብሔር አማ በእኛ ውስጥ ለውጥ ሆኖ እንድንነሳ የህይወት ለውጥ ሆኖ እንድንነሳ አንተ ትረዳን ዘንድ እንለምንሃለን። በዙሪያችን ይጠብቁን ዘንድ ቅዱሳን መላእክቱን ታኖረልን ዘንድ ከሚገዳደረን ጠላት ሁሉ እሳትን የለበሱ መላእክት እግዚአብሔር አባቶች ዙሪያችንን ጠብቀውን ወደዚህ ተስፋ እንድንሻገር አቅም እንድትሆነን እንለምንሃለን። በሰማነው ነገር ውስጥ መልካም የሆነውን ነገር ሁሉ በልባችን አስቀርልን። የስጋ የሆነውን የድካም የሆነውን ከኛ አርቀው። አቤቱ ጌታ እግዚአብሔር ሆይ ለእኔም ለተናገርኩት እንደተናገርኩት እንደሰማሁ እንድኖር አድርገኝ፣ አቅም ስጠኝ። ስም ለዘላለም ይባረክ። አሜን። ተባረኩ። አሜን። በቆይን እግዚአብሔር ጸጋውን ያብዛልን፣ ቃል ቤት ያሰማልን።